هلو ماله يكللو نواريوش توبيا مزيها لچلالو كمت المسيبوشوان زنك تفتوان يادنان نقالو دنك مدير بتاچم بلايم ياجيتا هلن تناوبت بيكو فروت ورك بيزارو بتهل لجيتم لما بلم يميهن ببين شانقول قمزك الليل يعين مدارشانو بزياك ايه سنكوي باعل الناكرس يزقابي تيجن تحجن اسقوالنو يتوبيان يمي نسل بهبر ياجيتا مهابر سب موزيكا وزنبارا يسابا كيلومتر بيتا يعلى بعد سوق بيت يا هيمانو تنا يا باهل يا توبا وقمك كلج عقيد نو تفترو ياك اللمو وبما اللمو يا سول جابرو نتو تيتيونو عيالي يا باهل النا يك ارسدن نرو تيتوج لكل الورد قبار ناتشو بنشان قولن باكر جزوز تنا مقنز ياسقرال تنش واي توبيا نو بلنو نعمل نوصل ومكراتن بنشان قولن قومس كل اللي منور ماي برسب ሁሉም የኢትዮጵያ ብሔር ብሔረሰቦች አሉ ብለ መወሰን ይችላል እዚህ ከተማች ብቻው ስሰናይ 11 ብሔር ብሔረሰቦች ተከባብሮ ተፋቅሮ ተጋብቶ ተዋልዶ አብሮ ምኖሩ ማብረሰብ ነው ምናገኘውና በነሻንጉልን ከሌላ ቦታ ለየት የሚያረገው ነገር ማደሪያ እንኳን ከለለ ለእንግዳ ላልጋው ወረድ ብሎ ነው የሚያሳድረውና እሱ ውጭ ላይም ቢሆን ዳርም ቢሆን አድሮ የሚሄድ ማብረሰብ ለራሱ ሳይበላ እንግዳውን አበልቶ አጠጥቶ ወደ መጣበት አካይ በሰላም እስከሚሄድ ድረስ የሚያረገ ነገር ነው ለዛም ነው በነበረው ነባራዊ ሁኔታ ውስጥ አልፈን መጥተን ለዚህ ደረጃ ላይ ድረስ ነው ብየው ነው የሚያስቡት ሰውም ተፈጥሮም ባህልም ቅርስም በቤኒሻንጉል ጉምዝ ስብጥር ማንነት ይዘው ደልቷቸው ይኖራሉ የተኛውን ቀበሌ ቢትሄድ የተለያየ ሃይማኖት ተከታዮች ታገኛለ የተለያየ ቋንቋ የሚናገሩ ሰዎች ታገኛለ ቤተሰቦች ታገኛለ በጣም መስተጋብሩ በጣም ጥሩ ነው የኢትዮጵያዊ መንፈስ የሚታይበት ነው አንዱን አንዱን ባህል ሼር የሚያረክበት ነው ደስታውን የሚገልጽበት ነው ተዝቆ የማያልቅ የባህረ ጥበብ ባለቤት ነው የቤንሻንጉል ጉምዝ ክልል ቀዳማዊ ጉብኝታችን ግን يا لب سواريو بانداج سميت منفسي ميادسو موغدام يا موزيكا مساريا يزقابيت ايينتاچن ماما شاي زين فلقنال سلام سلام نوت زابر يمسكن سلام تا بينشانگول بهرسب انديت السلام عليكم السلام عليكم رحمه الله تعالى وبركاته ثانك يو አባቶቻችን በሺ 555 ዓመተ ምህረት የተገኘው ሙዚቃ መሳሪያ ነው እስከዛሬ የተጠቀምንበት ይሆናል ዛሬ ያው ዛሬ አውሪያችን እንጨፍር የሙዚቃ መሳሪያ ብቻ አይደለም የማንነት መገለጫም ጭምር ነው ይላሉ ለራሳቸውም ቢሆን ውበት ናቸው ስለዚህ እነዚህ ሽዎች በደን ተደምሮ የህዝቡ ሀብት ነው የሀገሪቱ ሀብት ነው የክልሉ ሀብት ነው ብዙ ነገር መዛላይ አበልጽገን ተሰላልበ ብዙ ነገሮች ማድረግ የሚቻልበት ሁኔታዎች ይፈጠራሉ ሚጣቆ ይሄ ሱምባራ ከፍተኛ ድምጽ ያለው ነው ሲነፋ ደግሞ ርቀቱን 75 ኪሎ ሜትር የሚሰማ ሙዚቃ መሳሪያ ነው
موسيقى مصارية أو دمو ياو با إيكي سراشن با إيكي سردين يا مرتنا فريو إنيا راساتشن من داكلو موسيقى مصارية أولاد أسرا أولاد موسيقى مصارية مجيس بيتوبيا قدمت لمادوج موسيقى النارين النت يتقلق أزمدنا اللاتشو ببينشان قلقون زم يوازا يموسيقى مصارية يمجن التاريكا ويدارا كزيو لمادن دمي قدى اندي هجاوتون انجدي يتقنيو بإرنيان هي موسيقى مصارية يتقنيو بإرنيان ديتنا يتقنيو إرنيا تاكا فيال أو تدوس يدو يهوني بلونا وشلو يمتبال نقرالي يا بلونا وشلو كوركو قلبون مساس أرغو يواتالي كزا يتفرالو يتفرالو تاكا كل في يل إلى قالوا كل في يل إلى قالوا ده إيه غزة حزب بكا تنابابرو هدين النزيل جوش من سيسرونو هنن كل في يل ملاقو يدو بكا بورفا يدو النزال جوش هنن دولو سيكفرو سيكفرو أغنيو أشو غزة غبا بارغو لجوش نياسو من دنيا متكفرو ستايك أشو دولو ألو كيدو نيا أغنيو أشو كبلونا وشلو إنديت ياو هدو بلونا وشلو إنديتين داغنيو غلباو ناوتونا لابادو چاچو نگرو اندزينو يادرکنو غزا ايهي موسيقى مساريا دمو مريت لاي ولدو احيانو مقرطمو اقرار سلماقو اقرارتو سلماقو لكن جدي لإرنيوچو باغنيو مسارت مطون جدي ايهي سنبارا مقرارت جمر غزا اسكسارين جدي بزاو اينتنو ايهيني موسيقى مساريا تغنيتو اسكساري تنفايا يوازا موسيقى مساريا بزو عينتو تشالوت بنبار يا اغريو لجوج اندي يغلصالو يا اسرا ولدو موسيقى مساريا دمو ياندندو سيمو الله واسالو متبالاله تيري متبالاله نيبالو متبالاله شوروم اموريندوم شمير بالا يا موسيقى مساريوچو تواهدوان قدمو بموسيقى انوتا يتواقرو يمسلالو تنشو وازا كتلقوا هزا ليو تتعطموش فتروار انيه بينشان قلوش انيه يقومزو سووش ييراسات شوي موزيك اصل تالات شو يا شنجر بالا متبالو دمو لمندنو شنجر بالا يتبالو تنسو سيمسما ياو لكي اند تنشو احيا دمتنو ميا ساوط لذانو شنجر بالا تبلو يتطرح كزا اتطهو عليه يا تيتهو دمو لمندنو تيتهو يتبالو موسيقى مساريو يمياسامرو يا 12 موسيقى مساريا يمياسامرو اسو سلاهوني تيمصاچو يا اتيتهي غار اقناجيتو موسيقى مساريو يمياسامر سلاهوني لذا نو تيتهو يتبلو يتطرا نينيقالو مال يا نينيقالو يتبالو دمو ايهي انچتو يممتا تيمصاچو ايا انچتو كار سماچو سلمقناج لذا نينيقالو تبلو يتطرا አስራውለቱን የሚያጠቃልሎ ለምን ነው ሽግር ጉንዴ ተባለው ትልቁ አህያ ድምጽ የሚያሳየው ስለሆነ ለዛ ነው ሽግር ጉንዴ ተባለው አስራውለቱ ሙዚቃ መሳሪያ ነው ያለው አጠቃላይ ከነ እንጨቱ ደሞ እንጨቱ 6 ነው የገርገሮ ጥርስም 6 ነው رو عنداج سميتي ساتعلو سميتن ورو كتفترو تواهدو كسو سميت تنابو ينبسن يدستات امي قرطعلو بطعم تسيم ملو ياهو اهل واسا موسيقى مساريا ركتم ياسا يالي كيتم 75 كيلومتر يدبو دكام ماسرشا لازن امباما بشا لدستا يسرق ما دفك يعنت إياقل القلة ينزيا ويبسوج قانا هنو عمتاتن دمسكوها في السوال عندنا هون باقرم متاوكو بتقام تلك دمسيان لو يزنبارا باحل يموزيكا مساريا هنو بزو لإنقداء كبابل هزبو يتاكم بطال كللو يتاكم بطال بغموز كبابيم يراسو يچالة يموزيك أمساري بطام دينك يهونه يموزيك أمساري يعني باحل دستاچو ميقل صبت هزناچو ميقل صبت مستقابراتچو ميقل صبت بطام دينك يهونه باحلوش يالو بطنو مسارقي كيزي
በደስታ ጊዜ በደቦ ጊዜ ያው እንግዲህ ደቦ ሰርደን ሲናበቃ ተስደን ጠላ ጠጥቶ ሲደስቱ ተነስቶ ሙዚቃ መሳሪያው ይጨፍራሉ። የተደረደሩት የአዳምና የሔዋን ዘር እንደ የሙዚቃ ችሎታቸው ሙዚቃውን በጥበብ ያቀነቅኑታል። ሰዎች በዚያ ገጠር መንደር በሆነ ሁኔታ የተፈጠረን የስሜት መተራመስ ይጥግናል። የሚመረመሩበት ሊቃን እንደሚሉት ከሆነ ባህል በትውልድ ቅብብሎሽ ይጸናል፣ ሲደላው ያድጋል፣ ይመነደጋል። እኛም ያስደሰቱንን ባለ አገሮች ልጆቻችሁን የሙዚቃ መሳሪያውን ጥበብ ለማስተማር ምን ያደረጋችሁ ነው ስንል ጠይቀናል። ልጆችም ያስተማርናችሁ ነው ልጆች ደሞ ጥቅሜታ ያለው ነገር አይመስላቸው ግን መንግስት ራሱ ደሞ ይሄ ታሪክ ለማገኘት ነው የሚፈልጉ። ታሪኩ እንዴት ነው ደሞ ያው ከትሮ እስከ ሳሬ መንግስት የትውልድ ለማወቅ ነው የሚፈልጉ ግን የኛ ልጆች ደሞ አይመስላቸው። ሙዚቃ መሳሪያው እንዴት መጣ በሚሉ አስተምሮ ሌላው ትምህርት ሊያገኝ ይችላል ነበር። ስለዚህ ይሄንን መንግስት በልዩ ጄስ አይቶ እንዴት ይሄ ሙዚቃ መሳሪያ እንደምሰራ እስከ ፍሬው ሰርዶ እዛው ቁጭ ብሎ ሌላው ለማስተማር ይሄንን መንግስት ትኩረት ቢሰጥበት በጣም እንትን ይላል። ማበረሰቡ ትላልቅ አባቶች ይሄንን ሙዚቃ መሳሪያ ለትውልዱ ለማስተላለፍ ያላቸው ቁርጠኝነት በጣም ደስ የሚል ነው። ወጣቶቹ ህፃናቶቹ አሁን ቀደም ሲጨፍር አይታችሁ ከሆነ ህፃኑ ልጅ ኢቭን እንትኗን ይዞ ትንሿን ምንጨት ይዞ የነሱን አይት አክት ያደረገ ነበርና ይሄም ያሳየው ምንድነው ከትውልዱ ያለው ተቀባይነት ከፍተኛ መሆኑ ነውና ያው ትውልዱ ያው ይሄን ተቀባይነት አግኝተው እነሱም ራሳቸው ከትውልድ እንዲሸጋገር ለማድረግ ቢሮም በጥናትም በማስተዋወቅ መረገድ በስፋት እየሰራን ያለ ነው። ለትውልድ መሸጋገር ያለባቸው ባህሎች ደግሞ እሴቱ እየጨመረ ዴቨሎፕ ያደርግ ደግሞ ለቀጣይ ጄኔሬሽን ለቀጣይ ትውልድም እየተላለፈ የሚሄድባቸው ሁኔታዎች ይፈጠራል የሚል ነው። የራሱ ቤት ቢኖሮ መንግስት የሚጎበኝበት ቦታ ቢኖሮ አው ቱሪስም እዛ ጋር መጥቶ የሚጎበኝበት ቦታ መሬት ቢኖረው በጣም ደስ ይላል። ማበረሰቡ ይሄንን ትልቅ ሙዚቃ መሳሪያ ከትውልድ ለማስተላለፍ ያለውን ድርሻ ይበኩል እንዲወጣ በክልል መንግስት ደረጃ ይቅርታቀሩ በዩኒስኮ ለማስመዝገብ በሂደት ላይ ነው ያለነውና ያንን ሂደት ለማፋጠን ደግሞ በየአመቱ የዋዛ ፌስቲቫል በየአመቱ ይከበራል። ሙዚቃ መሳሪያው በስፋት ተዋውቆ አንድ ለክልሉም ገቢ ነው ለሀገሪቱም ገቢ ነው ለማህበረሰቡም አንድ የገቢ ምንጭ ነውና ይሄንን ያው በዩኒስኮ ተመዝግቦ የቱሪስት መዳረሻ እንዲሆን በስፋት እየተሰራ ነው የሚገኘው። ለዓለም ቅርስነት የመዘገበው ሂደቱን ጀምረናል። ጥናት ያረግነበት ሁኔታው ከሰላሉ እሱም ባጭር ጊዜ ውስጥ ይመዘገብልናል ብለን ተስፋ ያረግነ ስለሆነ እሱንም አረፍ ብላችሁ አይታችሁ ከሆነ ለየት ያረጋል። ትንፋሹን ስሰማው የትኛውንም ሙዚቃ አይነቶችን ይውጣል በራሱ ጊዜ። ተመልካቾቻችን የምንገኘው በቤንሻንጉል ጉምዝ ክልል ውስጥ ነው። የቤንሻንጉል ጉምዝ ክልል ደግሞ በተፈጥሮ ሀብት የታደለ መሆኑ ይታወቃል። እጅግ ደግሞ የሚገርመው ነገር ተራሮች ጾታ አላቸው። እዚህ የምንገኝበት አካባቢ ላይ ሁለት ተራሮች ይገኛሉ። እነዚህ ተራሮች ወንዱ ጉሌና ሴቷ ጉሌ በመባል ይታወቃሉ። አሁን የምንሄደው እነዚህን ሁለት ተራሮች ለእናንተ ለተመልካቾቻችን ልናስጎበኛችሁ ነው። ቆይታችሁ ከኛ ጋር ይሁን። ወደዛው እናቀናለን። ምንም እንኳ ተራራዎቹ ሁለት ቢሆኑም አንዱን መርጠን ለማየት ወደድን። እንግዲህ ቀደም እንደነገርኳችሁ የተራራም ወንድና ሴት አለው። ይሄንን ደግሞ ሊያስጎበኘኝ ረሺድ አብሮኝ ይገኛል። እንደው ፀሐይ ነው ሰዓቱ፣ ግን ምን ያህል እንሄዳለን? እንግዲህ ከዚህ ሲታይ በጣም ቅርብ ነው የሚመስለው። እንግዲህ በግር ደግሞ እና የዋለን ያው ከበሮ በሰው እጅ ሲያዩት ያምር በራስ ሲዙት ደግሞ ያደናገር እንደሚሉት አይነት ነገር እንዳይሆን ሞክረነው ትንሽ ሄደን ከቻልን እንወጣለን፣ ካልቻልን ደግሞ ምንም መለስ ይሆናል ማለት ነው።
ተከተሉ ሚወርድ ወንዝ አለ የትኛው ጋ ነው እዛ በኩልም ዛፎች መቀረሰ ማለት ነው እዛ ካተተዋራ ከዳ የሚመጣው ካለ ከላይ ማለት ነው ሁሌ ይወርዳል አሁን ይኖራል በክረምት ነው የሚወጣው ያያው ከዛ የሚመነጨው ካለ ተመልካቾቻችን እንግዲህ ቀደም ስገባ አይታችሁኛል ድንጋዩ ጋር ልንደርስ ትንሽ ሲቀረን ነው የተመለስነው ያው ጉሌ ተራራን አይተናል ወንዱ ተራራ ነው የሚባለው ሴቷ ተራራ ደግሞ ወደ ማዶ ትገኛለች ተመልካቾቻችን አመሰግናለሁ ጉሌ ተራራ ማለት ጉሌ ነው የሚባለው ያው ጉሌው ማለት እንደ አካባቢው እንትን ምንድነው ሰዎች ማለት ብዙ ታሪክም ያለው ተራራ ነው ወይም ጉሌ ነው ለምሳሌ አሁን ለቱሪዝም ማለት እንከተጠቀመ ብዙም እንትን ፋይዳ እንደሚያለው ነው ለክልላችን ማለት ጥቅም የሚሰጥ ነው ዋሻም ነገርም አለ ዋሻው ደግሞ አንድ ቀን እኔ ወጥቼ ባትሪ ሳበራበት ስብርባሪ ምንድነው የሚባለው ሸክላ ነገር ማለት ነው የዱሮ ሰዎች ሊጠቀሙበት የነበረው መቃም ይዛካም አይቻለ እነን በአካል ማለት ነው በአይነ ያየሁት ማለት ነው ክልሉ ማድረግ ያለበት ምንድነው ተራራም ማሳወቅ አውቅና እንዲያገኝ እና መንገድ ደግሞ ተጠርጓላት መኪና ወይም ለሚጎበኙትም መጥቶም እንዲጎበኙም ለማድረግም መንገድም እንድመቻቸች ከተማቻቸም በጣም አሪፍ ይሆናል ነው የሚል ግምት ነው ያለኝ ማለት ነው እዚህ ቀበሌው ስንት ተራራዎች ይገኛሉ አሁን የታዋቂ ብዙ ተራራዎች ማለት ግን ከሁሉም ታዋቂዎች ያው ሁለት ነው ወንድ ጉሌ የሚባለውና ሴት ጉሌ የሚባለው ናቸው ለኛም ልዩነቱ ምንድነው እዚህም ያሉ አማራዎች ራሱና እዛ የሚኖሩ አማራዎች አንድ አይደሉም እዛ ጋር ያሉ ጥምባንሳ የሚባሉት ነው በዛ ያሉት ነው እዚህ ያሉ ደግሞ እዚህ ያለው አውረና እዛ ያሉ አውራዎች አንድ አይደሉም ይህ ተራራ በተለመደው መልኩ የጎብኚዎችን ቀልብ ለመሳብ አይሳ ነው ከዚያ ባሻገር ደግሞ ለዓለም አቀፍ ተራራ ወጪዎች ለተለያዩ መዝናኛዎች የሚውል የሰውን ትኩረት ሰቅዞ የሚይዝ ተፈጥሯዊ ውበት የተጎናጸፈ ተራራ ነው። የምስል መቅረጫችንና መላው የዝግጅት ክፍላችን የተመለከትናቸው የምድር ጸጋዎች ግርማ ሞገሳም ተራራዎች ናቸው። የሱዳንንና የምዕራብ ኢትዮጵያን ሰማይ የሚታከኩ ኮረብታዎች ይህንን ሁሉ ውበት ይዘው ከዋናው የመኪና መንገድ አለመራቃቸው ለጉብኝት ደግሞ ምቹ ያደርጋቸዋል። ከዋና ከተማዋ በ73 ኪሎ ሜትር ርቀት በፋማ ጸሬ ቀበሌ አንዳች ብርቱ በተጎናጽፈው ታሪክን፣ ዋሻን፣ አዋፋትን፣ ፏፏቴን፣ አዝናኝ ትርክቶችን ይዘው ለቱሪስት መስህብነት ተዘጋጅተው ሽቅብ የቆሙት ተራራዎች ተራርቀው የተፋቀሩ የፍቅር መገለጫ የፈጣሪ ቅምጥል ሙሽሮች ናቸው ይሏቸዋል በአካባቢው ሰዎች አጠራል። ያን ዳግም ኢትዮጵያን ስትወር የቄዮ አርበኛ አባቶች ባገር ፍቅር ወኔ ጠመንጃን ባንካስ የመክተዋል ባርነትን በደምና በወኔያቸው እሳት አክስመዋል። የባታለው ወንበበዳል ሀርብ ምን ተለጉ ማቢሽ ሻብ ጉዴ ጉደል ሻንጉ ደመረ ተሳደፋይ ጉሽን ደል ሀርብ ለይባ ወነሻኔ እንንገደር ቦም ዲመረ አልቡንዱ አልቡንዱ ጊወራቲ ፔሪንሲ ባይንዚም ብለደ ጊላዛ ደር ወባን
تورنت سيجمر مالتنا انجليزوشن او كسودان يمتو زامادو ترارا ونون ودزي يمتو اشو ايطاليانز بمساريا يزي ما برسب سويش دمو غزام دروغي سيدمو مساريا بسو يلم با انغا سيمنا من باهلاوي غا تايزو نو دمو انتن ينبراچو ياو تصادفو نبراچو بمن بمن دنيتو سنانو بنن دوماتو سابوش ولشين با تاليا بشو با تاليا انجليز ايطاليا فنن دوما ما بيهر تابا ቦታው ከአሶሳ በ18 ኪሎ ሜትር ርቀት ላይ ይገኛል በአብርሃም ወረዳ በአበንዴ መንግድ ቀበሌ የሚገኝ የጉምዝ አርበኞች የተዋጉበት ምሽግ ነው ني حبات اندنغرون يي بوتا انغدي يطاليان تورنت يتكناونهبت مشغ اندهونه بدم باسردتهونال امياسغرمونا امياسدنقو نغر يي بنشانغول غومز كلل نواريوچ حباتوچ اناتوچ يطاليان تورنت لاي اجي غولهمينا اندتچاوتو يمياساي اند قرس ازيغار ይገኛል ማለት ነው ይሄንን እየመጣችሁ እየጎበኛችሁ አንደኛ ራሳችሁን እንድታጀግኑበት ያባቶቻችሁን ታሪክ የእናቶቻችንን ታሪክ ያያያችሁ እንድትኮሩበት ምንጭ የሚሆን ፍንጭ የሚሆን ነውና እንግዲህ በዚህ ያደረግነውን በእኚህ አባት ጥዑም ደስሚል ተግባቦት አድርገን ጥሩ ቆይታ አድርገን ንል ያያያለን ማለት ነው ወደ ሌላኛው የቱሪዝም መዳረሻ እንሄዳለን ኢትዮጵያ ሀገሬ አፍሪካ አስገራሚ ቦታ ስፍራው የሆነ የተሰወረ እውነትን የታቀፈ ይመስላል በቦታው የተሰደሩት ውብ ድንጋዮች የፈጣሪ የጥሞና ውጤት ለመሆን ይዳዳቸዋል ከሰው ንክኪ የተፋቱ የተፈጥሮ ቋጠሮች ለዓይን የሚያሳሱ ሀገር በቀል ዛፎች መከማቻ ነው ቤልቤምቢሽ ከዋናው ጥርጊያ መንገድ ወደ ውስጥ 600 ያክል ሜትሮችን ወደ ውስጥ በነዘልቅ ሌላ ሰውር ሀቅ ተመረከተን የዓይን ቀልብ የቱሪስት ስፍራ እዚህ ይገኛል እንዲሁም በአካባቢው ስፍራ ሰነድ የድንጋይ ላይ ጽሑፍ ይገኝበታል የተፈጥሮ አካባቢ ሰው ስራ የሰው ሰራሽ ስራ ቢጨመርበት የበለጠ ያምራል አሁን ሲታዩ ይሄን ዛፉን ከተራራ ጀምሮ ከመሬት ተቀማመጡ እና ያሉ ዛፎች አሁን ይሄን በተጨማሪ የሰው ሰራሽ ለምሳሌ እንደ ሪዞርት ለመዝናኛ ሰው ራሱ ከከተማ ላይ ተቀምጦ እዚህ መጥቶ ቢጎበኝ የበለጠ ያዝናናዋል ተራራው ስር እዚህ ካብ የሚታዩ ዛፎች ተራዛፍ ይመስላል ዛፎቹ ጥቅላላ ለመዳህነት የሚውሉ ዛፎች ናቸው ጓራ ሲሄድ በሚያስቸግርበት ጊዜ ወይ ሰንቱን ይሄ ተቆርጦ ለመታነት ይተከማል አሁን ይሄ እንደዚህ ወዘ አይንኳል ከምሶ ምንም ይሄ ምን ማረ ምንም አታቶን ምንም አቶን ጥናት የሚያደርጉ ሰዎች ወደዚህ አንድ ቀን ቢመጡ ለብዙ ጥናት ይሄን ነገር እንት ይተከማል ኢንተርኔት ሽቅብ ከተንቀዋለለው ድንጋይ ላይ ይነበባል ኦ ቤልቤምቢሺ የታሪካዊ ቦታ ነው
ይህን ቦታ ከጥንት ጊዜ ጀምሮ ነው እንትን ያገኘ ነው። ምናልባት እኛ በእድሜ ባንደርስበት ትላልቅ ሰዎች ይናገሩታል። ያው እና የአካባቢው ማህበረሰብ እንደሚያነሱት ይህን ቦታ ከድሮ ጀምሮ በተፈጥሮ እየተገኘ ቦታ ነው። ፍየሎቹ መነሻ ምን እንደሆነ ግልጽ ባይሆንልኝ ግን ፍየሎች አሉ ይወጣሉ። አሁን ከተወሰነ እንትን በኋላ ይወጣሉ። ባለቤት አልባ ናቸው? ባለቤት አልባ ናቸው። ሰዎች የላቸው ባለቤት የላቸው እና ይወጣሉ። ወደ ታችም ሰዋሻው ውስጥ የሚገቡበት እንትን አለ። ሰው ጋዩ ወዲያውኑ ነው የሚመለሰው ነው። ስለዚህ እኔም ሰውን እንዳው እንደ የዱር ፍየል ማለት ይቻላል ማለት ነው። ترجمي بس لكن ما بلهم خشروا هذا هلك اي واصل واصله كل شيء احمد اسماعيل ده المسجد ده كان الناس ديل يعني شيوخ سائلين الله ازاي نبروا سوج قران يمياستمروا شيخ احمد هي انتن شيخوچ ناتشو يعني متايو دنگاي انتن يمياستماريا تماريوچن يمياستمروا تماريوچن يا تماريوچن يمقمطوبت بوتا ناتشو ازاي كبابي بقي وغريبا مهله تكلو كلل تكلو ጋን ያኔ ሼክ አለ እዚ ከባቢ የነበሩ ሰዎች ከሩቅና ከቅርብ ተቀላላ የዚ ከባቢ ሼክ ነበር። እዚ ሰዎች ቢጃሪ አዩ ታም አዩ ማር አዩ ወጃ አይ ሀጃ ኻትልሂኒ ላዚም ደንሂ ለዱአ በተለያየ ቅድም በገለጽኩልህ በተለያየ መንገዶችን በበሽታ ምክንያት የሚጠቁ ሰዎች ወይ በወራርሽኝ የታመመ ሰው ካለ እዚ አመጥቶ دعاء تدرغول لاتشو تفاوسو دينو يهد ከአሶሳ ቅርብ ርቀት ላይ የሚገኝና ከአስፓልት ጋር የሚገኝ በጣም ምቹ ተደራሽ የሆነ ጎብኚዎች በቀላሉ መጎብኘት የሚችሉ ፏፏቴ ነው። ፏፏቴው ደግሞ ከቱሪዝም መዳረሻነቱ ባለፈ ለማውታች ሲሆን ለመስኖ ለእርሻ ኢንቨስትመንት ማህበረሰቡ የተጠቀመ የኢኮኖሚ ሁን የሚያሳድግበት መዳረሻ ቦታችን ማለት ነው። አባይ ኩርፊያ ማክተሚያ የኢትዮጵያዊነት የደል በስራት የህዳሴው ግድብ መኖሪያ የቱባ ባህል መቤት ቤንሻንጉል ጉምዝ ክልልናት የድምጽ ማጉያ ከመያሻው የሙዚቃ መሳሪያ ዋዛ እስከ የድል ተራራ ውብ መስህቦች ኮምኮምን በቤንሻንጉል ጉምዝ ክልል ያሉ የቱሪዝም መስህቦችን ቢጎበኛቸው ደስታን በኢንቨስትመንት ቢሰማሩባቸው ጥሪትን ያተርፉባቸዋል።